Well, this community, of course, grieving the 14s lost in the mass shooting here just yesterday. Tate Meir, Madison Baldwin, Hannah St. Juliana, and Justin Schillett. ለተ ሮብ ህዳር 22 2014 ዓ.ም ወይም እንደ ግሪጎሪያን ቀመር አቆጣጥር ዲሰምበር 1 2021 በአሜሪካ ምድር ያልታሰበ ነገር ተከሰተ። ነገሩ ወዲህ ነው። የ15 ዓመት ወጣት አሊያም ህፃን ልጅ በኦክስፎርድ ሁለተኛ ደረጃ ትምህርት ቤት ውስጥ ሽጉጥ ወይም ጠመንጃ ይዞ በመግባት ጥቃት መፈጸሙ ተሰማ። ብዙ ሰዎች የጥቃቱ ሰለባ ሲሆኑ አራት ወጣቶች ደግሞ በጥቃቱ ምክንያት ህይወታቸውን አጥተዋል። ሁለት ወንዶችና ሁለት ሴቶች መሆናቸውንም ታውቋል። ይህንኑ በተመለከተ የኦክስፎርድ ሁለተኛ ደረጃ ትምህርት ቤት ዳይሬክተር እንዳሉትም አሁን ባለኝ መረጃ ተማሪዎቹ ይዞ የገቡት ጠመንጃ በተጠርጣሪዎች አባት ስም ከቀናት በፊት የተገዛ ነው በማለት ለጋዜጠኞቹ ምላሽ ሰጥተዋል። በተጨማሪም ተጠርጣሪዎቹ በቁጥጥር ስር እንደዋሉ ይቆያሉ፣ ነገር ግን በይፋ አልተገለጸም በማለትም ተናግረዋል። የአሜሪካ ፕሬዝዳንት የሆኑት ጆ ባይደን በጥቃቱ ምክንያት ህይወታቸውን ባጡ ወጣቶች በጣም ማዘናቸውና ቤተሰቦቻቸውን ለማጽናናት ወደየቤታቸው እንደሚሄዱም ተናግረዋል። ሰላም ጠናስጥልን በአለም ዙሪያ ያላችሁ የተከበራችሁና የተወደዳችሁ ኢትዮጵያውያንና ኤርትራውያን፣ ባላችሁበት ፈጣሪ ሰላማችሁን እንደ ምድር አሸዋና እንደ ሰማይ ከዋክብት ያብዛ እያለን እነሆ በትላንትናው ዕለት በአሜሪካ ምድር የተከሰተውን አስደንጋጭ ክስተት ይዘን ወደ እናንተ ተናል። ይህንኑ በተመለከተ ባሳለፍነው ሳምንት ስለ አሜሪካ የተለያዩ ትንቢቶችን ሲያመጣ የነበረው ነቢይ ጆሲ ኢን በተመለከተ በዛሬው ዕለት ትንቢቱ ተፈጽሟል ብሎ የተናገረው ነገርም አለ። እነሆ የዛሬን ፕሮግራም በተመለከተ ሐሳብ አስተያየታችሁን እንደ ወትሮም በኮሜንት እንድታሰፍሩ እያሳሰብኩ ለሆሳና ሊንክ አዲስ ከሆናችሁ ሰብስክራይብ በማድረግና ወደ እናንተ የምንለቃቸው ፈጣን ታማኝ መረጃዎች በፍጥነት እንዲደርስ ከፈለጉ ደግሞ የደውል ምልክቷን መንካታችሁን እንዳትረሱ። ነቢይ ጆሲ ትንቢቱ ተፈጽሟል ብሎ ያስተላለፈውን መልእክት ወደ እናንተ እያስተላለፍኩ ከእናንተ ጋር አብሬያችሁ የምቆዩ ነው የምሆነው። አብራችሁን ቆዩ። እግዚአብሔር ስም የተባረከ ይሁን። እግዚአብሔር በጠላቶቻችን ላይ ተአርያም ስቆባቸዋል። እግዚአብሔር ከዙፋኑ ተነስተዋል። እግዚአብሔር በጌታ በኢየሱስ ስም ከዙፋኑ ተነስተባቸዋል። በኢትዮጵያ ጠላቶች ላይ ሊያዋርዱን በወጡ ክፎች ላይ እግዚአብሔር ከዙፋኑ ሆኖ ስቆባቸዋል። ይህ የተወደደ እግዚአብሔር ጊዜ ነው። መንፈስ ቅዱስ ብቻውን ሰራተኛ ሆኖ ከዙፋኑ የተነሳበት እግዚአብሔር ተዋቂ ስሙም እግዚአብሔር እንደሆነ በኢትዮጵያ ምድር ላይ የሚያሳይበት የተወደደ ጊዜ ነው። ለዚች ምድር ትንሳኤን አደርጋለሁ። ብዙዎች ያፍራሉ። በደንብ ያዙ መልእክት ነው የምናገረው። ብዙዎች ያፍራሉ። ብዙ ምዕራባውያን አሜሪካውያን እቺን ኢትዮጵያ የምትባል የቃል ኪዳን ምድር ኦፊሻል ይቅርታ ይጠይቃሉ። አደባባይ ይቅርታ ይጠይቃሉ። ጆሮን ጭው የሚያደርግ ነገር በአውሮፓ ጆሮን ጭው የሚያደርግ ነገር በአሜሪካ በጌታ በኢየሱስ ስም ትሰማላችሁ። እነሱ ለእኛ ሽብር አሰቡ። እነሱ ይሸበራሉ። በማያውቁት ነገር ባልጠበቁት ነገር ሽብሩ ይነሳል።
ብዙ እልቂት ይሆናል ነፍሳቶች ይጠፋሉ እግዚአብሔር አምላክ ኦሬዲ ቀስቱን ወደ ነሱ አዙር ያለውኛል ዌስተርስ ዘ ሆል አሜሪካን ጨምሮ እግዚአብሔር ተነስተውባቸዋል ኦፊሻል ቆሞ አደባባይ የኢትዮጵያን መንግስት የኢትዮጵያን ህዝብ ይቅርታ ይጠይቃሉ እኔ እግዚአብሔር ሰው ነኝ ለእግዚአብሔር ነብይ ተናገርኩ ከሰማይ ከእግዚአብሔር ዘንድ የድልነሽ መንፈስ ወጥቷል የድልነሽ መንፈስ ሲወጣ የሚያጠራውን ያጠራል የሚይዘውን ይይዛል የሚያጠራውን ያጠራል የሚጠርገውን ይጠርጋል የሚያወርደውን ያወርዳል ይሄ እግዚአብሔር መንፈስ ከሰማይ ወጥቷል አሁን እኔ በእግዚአብሔር መንፈስ ሆኜ ነው የምነግራችሁ ኢየሱስ ክርስቶስ ጌታ የሰራዊቱ ጌታ እግዚአብሔር የሚናገረኝ ነው የምነግራችሁ መንፈስ ቅዱስ ጌታ እግዚአብሔር እንዲህ ያደርጋል እንዲህ እንደሰማችሁት በኢየሱስም በሕይወታችሁ ተፈጽሞ ታያላችሁ እነዛንም እግዚአብሔር አምላክ ያዋርዳቸዋል እንዳይመስላችሁ እግዚአብሔር ያዋርዳቸዋል ከዚህ በፊት አላያችሁ ብዙ ሰው ያላገጠበትን ቪዲዮ አላያችሁ በንፋስ መቅሰፍት ሲል እግዚአብሔር እኮ ይላችሁ ማንንም አይፈራም ሉዓላዊ አምላክ ነው ሲናገር ይናገራል እግዚአብሔር ግን ለመናገር ኢትክስ ታይም ትግስቱ ብዙ ነው እግዚአብሔር ይታገሳል ይሸከማል እግዚአብሔር ይሸከማል ይታገሳል እግዚአብሔር ዝም ይላል ጭጭ ይላል በቃ እግዚአብሔር እኮ ዝም ስላለ ነው እግዚአብሔር የለም ያሉት እግዚአብሔር ዝም ትግስቱ ስለበዛ እኮ ነው እግዚአብሔር የለም ያሉት እንደፈለጉ የሆኑት የፋነኑት እግዚአብሔር የሌለ መስላቸው አሁን እነሱ እንደሚሉት በሳይንስ ነው የሚያምኑት ተከከለ እግዚአብሔር የሌለ መስሏቸዋል በሀብታቸው በወርቃቸው በቴክኖሎጂ በደረሱበት ዕውቀት ተመከተዋል የሚመጣው ንፋስ ዳይሜንሽኑን አቅጣጫውን እናዞራለን ብለው ነበር ነው እንዴ አዎ እንግዲያውስ እግዚአብሔር ሉዓላዊ አምላክ እንደሆነ ያውቁ ዘንድ ንፋስን ወደ አሜሪካ ምድር ልክ ያለው አልኳ ለምን እኔ አርነው ምተና መንፈስ ቅዱስ ላይ ተናገረኝ ንፋስ ልክ ያንደርኩ በምን ሳይንስ በየትኛው ቴክኖሎጂ ዳይሬክሽኑን ዞር ያደርኩት ድብልቅልቁን አወጣ መንፈስ ቅዱስ ገብቶ የሚሰራውን ሰርቶ የሚያስተምረውን አስተምሮ የሚጠርገውን ጠርጎ የሚያከስረውን አከስሮ ሲጨርስ መንፈስ ቅዱስ ወጣና ይሄድ ሰላም ተናስተልን የተከበራችሁና የተወደዳችሁ የሆሳና ሊንክ ቤተሰቦቻችን እስከ ፍጻሜው አብሮነታችሁን ከኛ ጋር ስላረጋችሁ ከልብ እናመሰግናለን እስከ ፍጻሜው ከእናንተ ጋር አብሬያችሁ የቆየው ጠኔ ተከተል ማለን ላስከተልን ቀጣይ በሌላ ፕሮግራም እስከምንገናኝ ባላችሁበት ፈጣሪ ይጠብቃችሁ